ነጀረድ ይባላልውኝ በመስቃን ወረዳ በባሙ ቀበሌ ሰብል ለማት ባለሙያ ነኝ። በዛሬው ለት አቶን ቼሪኮ በቆሎ እንደሚወቃ ነግሮኛል። ይሄንን በቆሎ ደግሞ በምን መልኩ ለረጅም ጊዜ ሊያቆይ እንደሚችል የሚያሳይ አዲስ ቴክኖሎጂ አለ። በዚህ በመተት በፕላስቲክ ሸራ በምን መልኩ ረጅም ጊዜ እንደሚቆይ አዲስ ቴክኖሎጂ አሳየዋለሁ እንድትከታተሉኝ። እንደምን አደርካት ወንጭ? እንደምን አደር ነጃ? ደና አደርክ? ስጠብቅ ስጠብቅ ደና ነ? እግዚአብሔር ይመስገን ደና ነ? ደና ነጃ። አዲስ ህል ምናምን አዘጋጅቻለሁ በቆሎ። ምን ነበር አዲስ ቴክኖሎጂ ነው ከዚህ መዳይት መከላከያ ያለ ብለህ ነበር? ምን ነበር? ያው አዲስ ቴክኖሎጂ ያልኩ አይ ሰብልን የተመረተው ምርት አየር በማሳጣት ለረጅም ጊዜ ከሁለት አመት ከሶስት ወር እስከ ሁለት አመት ድረስ የማቆያ ዘዴ ነው። ይሄም ደግሞ ለመስራት የሚያስፈልጉ ቁሳቁሶችን አዘጋጅ ተጠብቀኛል። በተባልኩት መሰረት ያው እንግዲህ ሸራ ማዘጋጅ ያለው 100 ኪሎ በቆሎ ሚዝ መዳበራም ያው አድርቄ አጽድቼ ንጹህ የሆነ አቃም አዘጋጅ ያለው እና የዘጋጀሁት ማቴሪያል ይሄ ይመስላል። ያው በቆሎም ይሆንና አዘጋጅ ያለው እቺ በቃ አንተ ለነገሩ የተባልከው ነገር በፍጥነት ነው የምታዘጋጀው። በጣም በፍጥነት እንደምታዘጋጅ አቃለሁ። አሁን ይሄንን እንዘርጋው። እሺ አቱንቺ ያው በቃ አሁን በቆሎን ወደዚህ ላይ እንዘረግፋለን። እሺ ያው አቱንቺ አሁን ይሄንን መዳበሪያ አንጠቀምም። ይሄ አሁን የገለበጥንበት ስለሆነ ይሄን አንጠቀምም። መጀመሪያ አጽድተህ አዘጋጅ ያልኩህን መዳበሪያ ተጠኛለህ? አዘጋጅቻለሁ። እሺ ማለት እኔ ጥያቄ ያለኝ ያኛው መጀመሪያ ገለበጥንበት መዳበሪያ ማይሆን በሚክና ምንድነው? አሁን ያ መጀመሪያ የተጠቀምንበት መዳበሪያ የማንጠቀምበት ምክንያት ይሄ ከባዕድ ነገሮች ንጹህ መሆን ነው ያለበት። ምክንያቱም ይሄ አዲስ ቴክኖሎጂ ማለት አየር በማሳጣት ነው ለረጅም ጊዜ ልናቆይ የምንችለው። ይሄውም ደግሞ በዚህ ሸራ ነው። እዚህ ሸራ ውስጥ ይሄን በቆሎ እንጨምራለን። ከዚያ በስርዓቱ አሽገን እናስቀምጣለን። ይሄ ደግሞ ማለት አየር እንዳይገባ አደረግንና አደረግነው ማለት ነው። ስለዚህ ያ ያልጸዳ ከሆነ ሌላ ቆሻሻ ነገር ካለው ይሄ ፕላስቲክ ሊቀደድ ይችላል። ስለዚህ አየር ገባ ማለት ነው። አየር ከገባ ደግሞ ማለት መልሶ እንደሌላው መዳበሪያ ሆነ ማለት ነው። ስለዚህ በዛ መልኩ ነው የምንጠቀመው ማለት። እዚህ ውስጥ ምንም አይነት መዳይ የሚባል ነገር የለውም፣ ግን ያው አየር ብቻ በማሳጣት ያው ተባይ መከላከል ነው። አዎ በቃ አየር በማሳጣት ተባዮችን መከላከል ነው እና ለረጅም ጊዜ ማቆየት ነው። እና ይሄ አሁን 100 ኪሎ መያዝ ይችላል። ይሄንን ምን እናደርጋለን? በትክክል ከዚህ ልክ አድርገን እናስገባዋለን። አንተው ራስህ እንድታስገባው። በጣም ቀላል ነው። በጣም ቀላል የሆነ ስራ ነው። ደግሞ በቆሏችንም ጥራት ያለው ነው የሚሆነው። ገበያ ላይም ተፈላጊ ይሆናል። መድኃኒት አለበት ወይ ምናምን ነገር ተብሎ ስትጠየቅ አንተ ለረተ ነፍተ መሸጥ ትችላለህ። ምንም የገበያ አንተን ራስህ አይገጥምህም። በጣም በጣም ቀላል ነው። በጣም ቀላል የሆነ ቴክኖሎጂ ነው። ሸጡ ይሄ ኪም በሲንታል ታሽቷል ወይ ምናምን ብለው አይጠይቋቱ? በሽታ ያስታውቃል። በሽታ ያስታውቃል። ግን እንዴት ነው ተፈላጊነቱ?
የትኛው ነው በጣም የሚፈልገው? በኬሚካል ያልታሸ ነው? ያልታሸ ይፈልጋል በጣም። ስለዚህ የዋጋም መጨመር ሊኖር የዋጋም ይጨምራል። ዋጋም ይጨምራል ማለት ነው። ሽታ ምናምን ካለው ያው የመጨረሻው ደረጃ ደርሰናል። አሁን በመጀመሪያ እችን እንድቻርገን አንድ ዙር እናፍራታለን። ይሄን ካሰረን በኋላ ሁለተኛ ዙር ደግሞ እንዴት እናረጋዋለን? እችን እንዲታጠፍና ወደ ሁለተኛው አሰራ እንገባለን ማለት ነው። በዚህ መልኩ አየር በምንም መልኩ ወደ ውስጥ ሊገባ አይችልም ማለት ነው። አሁን ንጹህ ሆኗል። በቃ አሁን ይሄን ካረግን በኋላ በስተመጨረሻ ከፈለግን ይሄንን እዚህ ጋር ደግሞ ሶስተኛ እናስተዋለን። እንዴት ነው እቺ ያስቸግራል እንዴ ስራው? ምንም አያስቸግርም በጣም ጥሩ ነው። ማለት እኔ አንድ ጥያቄ አለኝ። ጥያቄ ምንድነው? ይሄ ፕላስቲክ ወር እንትን ሸራ የት ነው የሚገኘው? ከነጋዴ ነው መንገዛው ወይስ ከየት ነው የምናመጣው? እንቺ ይሄ ፕላስቲክ ሸራ የሚገኘው እዛው ግብርና ጽፈት ቤት በሚፈልግ መጣን፣ እንደዚህም ደግሞ ተመጣጣኝ በሆነ ዋጋ ማግኘት ይቻላል። ስለዚህ ምንም የገበያ ችግር አይገጥመንም። በሚፈልግበት ሰዓትም መጣን ማግኘት ይቻላል። ምንም ችግር የለው። አሁን ትላንትና ንጹህ ቦታ የማከማቻ ቦታ እንድታዘጋጅ ነገር ይሄ ነበር አንቺ አዘጋጅታል? አዎ ተዘጋጅቷል። ቦታ አለ። ይሄ ህል ማከማቻ ክላስ ነው። ማከማቻው ክፍል ያው አዘጋጅቻለሁ። ያው አግዘኝና አንሰደው። እሺ ቴክኖሎጂ ያልኩክ አሁን ያሳየውክ ነው። ምናልባት ከዚህ በፊት ከመታከማችበት ዘዴ አሁን እና ካሁን ካሳየውክ ጋር እንዴት አገኘው? ለየት የሚልበት ኛ መዳይስናሽ ብናኙ አፍንጫችን ላይ እየገባ ሌላም ነገር ይስባል፣ በሽታ ሁሉ ያመጣል። ከዚህ ሲናወዳደረው ነው እንደኔ በጣም ልዩነት አለው፣ ትልቅ ልዩነት አለው። በዚህ ብንተከም ለማንኛውም አርሶ አደር በጣም ሚለውጥ ነው። አሁን ያለኝን ሰብል በሙሉ በዚህ ሁኔታ እጠቀማለሁ የሚል ትልቅ ግንዛቤ ስጃለሁ። ምክንያቱም ከብዙ ነገር ገበያ ላይ ሲሸጥ ሽታ አይኖረውም፣ ህሉ ሲሸጥ ነፃ ነው። እንደገናም ስትቀላቅለው ብናኙ አፍንጫ ላይ ገብቶ ሌላ በሽታ ያመጣል። ከዛም ካሉ ራሱ ስለሚከሽፍታ ችግር ነበር፣ ከፍተኛ ጥንቃቄ አድርገ ነው የምታሻው ነበር። ያም ሆኖ እንኳን ነቀዙ ከሶስት ከአራት ወር በኋላ ይዘዋል መልሶ። ይሄ ግን እስከ ሁለት አመት ዋስትና አለው ብለ ስትለይ በጣም ያው ውስጤ ላይ ገብቷል። በዚህ ለመጠቀም ወስኛለሁ እንኳን ሳጀምሬ ማለት ነው። ሌላ ደግሞ ለየት የሚያደርገው ነገር ምንድነው? ገበያ ላይ ራሱ ሲሸጥ መድኃኒት የነካው ነው ያልነካው ልዩነት አለው። በዚህ ራሱ ባሻሻጥ ሁኔታ ላይ የተወሰነ ገቢ ይጨምርልሃል ከዛ ከመሸጡ ጋራ ማለት ነው። ረጅም ጊዜ ማስቀመጡ ይሄ አሁን እንዳስረዳህ ልዩነት አላቸው፣ በጣም ትልቅ ልዩነት ነው ያላቸው። በዚህ ለመጠቀም በእውነት ትልቅ ነው። ይሄ ትምህርት አካባቢ በሴልም እንወያያለን፣ አልፎ ወደ ቀበሌም ራሱ ከኔ ተሞክሮ አይተው እንዲገቡ ሁላ እኔ ጥረቴን አደርጋለሁ። ያው ያሳየውክን ቴክኖሎጂ በሙሉ ልብ በመቀበልህ በጣም ደስ ብሎኛል። በጣም አመሰግናለሁ። ይህንንም ነገር ደግሞ ለሌሎችም እንደምታስተምርና ለሌሎችም እንትን አሳይተህ ተግባራዊ እንደሚያደርጉት ተስፋ አድርጋለሁ። አመሰግናለሁ። እሺ፣ እኔም አመሰግናለሁ። ያው እንግዲህ እንደተመለከታችሁት ከአቶ ኑቼ ጋር ያደረግነውን በአየር በማሳጣት ሰብልን እንዴት ማቆየት እንደሚቻል ይህ ቴክኖሎጂ ያው
ተከታተለናል። የዚህም ደሙ ቴክኖሎጂ ያው እንደ ተመለከተነው ይህ ሰብል ምንም ነገር ሳይበላሽ ከ3 ወር እስከ 2 አመት ልናቆይበት የምንችል ቴክኖሎጂ ነው። ይህም ደሙ ከኬሚካል ነፃ ነው። በተጨማሪም ደሙ አርሶ አደሩ እንደ ቁጣም ጭምር የሚያገለግለው እስከሆነ ድረስ በተጨማሪም ከኬሚካል ከተለያዩ ነገሮች ነፃ ነው። ስለዚህ ይሄንን ቴክኖሎጂ ሁሉ ማርሶ አደር በየቤቱ ያለው አርሶ አደር ሁሉ ማርሶ አደር እንዲጠቀምበት ምኞቴ ነው። አመሰግናለሁ።